በገቢዎች ሚኒስቴር የኮሙኒኬሽን ጉዳዮች ዳይሬክቶሬት እየታተመች የምትወጣው ገቢያችን ህሉናችን 15ኛ አመት ቁጥር 170 የካቲት ህትም ጋዜጣ ለንባብ በቅታለች። ጋዜጣዋ በፊት ለፊት ገጿ ስለ ሚኒስቴሩ የገቢ አፈጻጸምና ግብርን በባንኮች አማካኝነት ለመሰብሰብ ሚኒስቴሩ የተፈራረማቸው ባንኮች ቁጥር 21 ስለመድረሱ መረጃ ይዛውታለች። የአድዋ ድል ለመላው ኢትዮጵያን የክብር ምንጭ እንደሆነ ሁሉ ግብር ከፋዮቹም ሆኑ ሰብሳቢው አካል እንዳድዋ በመነሳት ለበለጠ ውጤት እንዲተጉ በርዕሰ አንቀጿ ማሳሰቢያዋንም አስፈራለች። ስለ ዓለም አቀፍ የጉምሩክ ድርጅት፣ ስለ ተጨማሪ እሴት ታክስ፣ ስለ ሂሳብ መዝገብ አያያዝ፣ ስለ የቤት ኪራይ ተቀናሽ ወጪዎችና መንገደኞች ያለቀረጥና በቀረጥ ይዘዋቸው ስለሚገቡ ቃዎችም ማብራሪያ አላት። ህግን አለማወቅ ከተጠያቂነት አያድንም በሚል ደግሞ አንድ የወንጀል ጉዳይ በትረካ የቀረበ ሲሆን ቲፕስ በተሰኘው የእንግሊዘኛ ገጹ እንዲሁ ኢንተርናሽናል ታክስ የተሰኘ ጽሑፍን አውጥታለች። እንዲሁም በመዝናኛ አምዷ ልዩ ልዩ አዝናኝና አስተማሪ ጽሑፎችን ይዛለች። በሚኒስቴሩ የፌስቡክ ቴሌግራምና ዌብሳይት ገጽ እንዲሁም ህትመቷ በነጻ እየተሰራጨባቸው ባሉ የገቢዎችም ሆነ የጉምሩክ ዋና መስሪያ ቤቶችና ቅርንጫፍ ጽህፈት ቤቶች በከተማ አስተዳደርና ከክልል እስከ ወረዳ ባሉ የገቢው ዘርፍ ጽህፈት ቤቶች በመውሰድ እንድታነቡ ተጋብዛችኋል። የገቢዎች ሚኒስቴር